ሰላም ሰላም እንዴት ናችሁ ውድ የዩቲዩብ ሰዎች የመላኩ ንጉስ ዩቲዩብ ነው ማማ እዚህ ጋር እናቴ ጋር ነው ያለሁት እዚህ ያሉ እናቴ በእውነት በጣም የተቸገሩ የከፋቸው እናት ናቸው እዚህ ቤት እየተከራዩ ያለ የሚኖሩ ተጠግተው ነው የሚኖሩት የሚበላ የሚጠጣ የላቸውም እናታችን እስኪ እንጠይቃቸው ሰላም ነው እናቴ ደህና ነው እግዚአብሔር ይመስገን እንደምን ነው እግዚአብሔር ይመስገን የሚያግዘው ሰው አለ እዚህ ቤትም ተጠግተው ነው የሚኖሩ ሰምተናልና የሚያግዘው ሰው አለ የሚያግዘኝ የለ ጥገኛ ነኝ ልጅዎት ምናምን ልጅ ምናምን አልወለዱም ነበሩ የሉም እስኪ ዩቲዩብ ተካተሉ እህት ወንድሞች በእውነት እንድታግዟት እናቴ አሳስባለሁ አንድ ወንድማችን ወልደ አረጋ የሚባል ከውጭ ሀገር እንደርሶ የተከፋ ሌሎችም ካሉ ትንሽ ብር ልኳልና ለርሶም 5000 ብር እንዳግዝ ነግሮኛልና እቺን ያዙ እስኪ ማማዋ መርቁት እስኪ ልጅየውን እግዚአብሔር ይስጠው ጌታ ይውለድ ይክበድ ጌታ ይቋምን አረጋል ጌታ ይስጠው እግዚአብሔር ይስጥልኝ አንተም በረካውን ይለይ ይውለድ ይክበድ ጌታ ይስም ደህና ይሁንልን እሺ ይሁን እሺ እናመሰግናለን ይህ ዩቲዩብ የምትከታተሉ መልአኩ ንጉስ ዩቲዩብ ነው ኢትዮጵያ ሀገራችን ሰላምቱን ሌላ የሚታገዝ እናትና አባት ይኖራሉ ወደዛ እንሄዳለን ማገዝ የምትችሉ ካላችሁ መንገዱ ክፍት ነው ሌላ የሚታገዝ አባትና እናት አሉ ወደዛ እንሄዳለን እናመሰግናለን በሉናው እሺ መልካም